ከታሪፍ በላይ የሚያስከፍሉ ታክሲዎች በበረከት ለተጨማሪ ወጪ እንደዳረጋቸው አስተያየታቸውን ለኢቢሲ ሰጡ የሐዋሳ ነዋሪዎች ገለጹ። የከተማ አስተዳደሩ ትራንስፖርትና መንገድ ልማት መምሪያ ዘላቂ የሆኑ መፍትሄዎችን በማዘጋጀት ላይ መሆኑን አስታውቋል። ሚካኤል ገዙ ተጨማሪ አለው። በከተማው በአብዛኛው ሊባል በሚችል ሁኔታ 3 እግር ተሽከርካሪዎች ናቸው የታክሲ አገልግሎት የሚሰጡት። እነዚህ ታክሲዎች መስመር ተሰጥቷቸውና ታፔላ ለጥፈው የሚሰሩ ናቸው። ይሁን እንጂ የትራንስፖርት ጥቃሚው በሚጨምርባቸው ሰዓት በህጋዩ ታሪፍ ከመስራት ይልቅ ኮንትራክተር ምርጫቸው አድርገው የሚንቀሳቀሱ በርካቶች ናቸው። አባጃጅ ወሬንም ብታራ አይ ወሬና 01 ተስለኛለ። ብዙን ጊዜ 3 እግር ባጃጅ ይጠቀማለሁ። ለምሳሌ ስራ የምትገባባቸውና የምትወጣባቸው ሰዓቶች ይታወቃሉ። እነዛ ሰዓቶች በጣም ቢዚ ያደርጋሉ። በኖርማል ታሪፍ የመጫን እድል አይኖርህም። ያው ተሰልፈው ይቆማሉ። ዋጋ ከታሪፍ በላይ ኮንትራት ካልሆነ በኖርማል ሂሳብ ሊጭኑ ፍቃደኛ አይሆኑ። ብዙ ጊዜ እንቸገራለን። ያው ትራንስፖርት ስናጣ በታሪፍ በሶስት እግር መሄድ አንችልም። በቃ ከዚህ ሞቢል ለመድረስ እንኳ 5 ብር፣ ትንሽ መሸት ካለ ደግሞ ወደ ቤት ለመመለስ 10 ብር፣ ወይ ኮንትራት ቤት ልድረስ ካልኩ እስከ 50 ብር ጠይቆኛል። እነዚህ በዚህ መልኩ በከተማዊ ትራንስፖርት አገልግሎት የሚሰጡ 3 እግር ተሽከርካሪዎች በአብዛኛው የከተማው አካባቢዎች ይሰራሉ። ይሁን እንጂ አንዳንዶቹ የመደበኛውን ታሪፍ ጠብቀው የሚንቀሳቀሱ ሲሆን፣ አንዳንዶቹ ግን ትራንስፖርት ተጠቃሚው ጋር በመደራደር የኮንትራት አገልግሎት ለመስጠት የሚንቀሳቀሱ ናቸው። በኮንትራት እስከ 20 ብር በቃ ግፋቢ አነሰ ቢባል 15 ብር 15 ብር የሚሆነው ደግሞ አጭር መንገድ ሲሆን ነው እንጂ ረጅም መንገድ ከሆነ እስከ 40 ብር እስከ 50 ብር የሚሄዱልን። በከተማው ከ2500 በላይ 3 እግር ታክሲዎች ተሰማርተው ይገኛሉ። ችግሩ የቆየ መሆኑን የሚናገሩት የትራንስፖርት ተጠቃሚዎቹ ለመፍትሄው ትኩረት መስጠት እንደሚገባ የጠቆሙ ሲሆን፣ የጉዳዩ ዋና ባለቤት የሆነው የሐዋሳ ከተማ አስተዳደር የትራንስፖርትና መንገድ ልማት መምሪያ እየተነሱ ላሉ ቅሬታዎች ዘላቂ መፍትሄ ለማበጀት እየሰራ መሆኑን ተናግሯል። በዚህ ዜና ላይ ተጨማሪ ማብራሪያ ሊሰጡን አቶ ዘሪሁን ሰለሞን የሐዋሳ ከተማ አስተዳደር ትራንስፖርት መንገድ ልማት መምሪያ ኃላፊ በቀጥታ መስመራችን ላይ ይገኛሉ። እንደምናመሹ አቶ ዘሪሁን። እንግዲህ የትራንስፖርት አገልግሎት የሚሰጡ ባጃጆች በመስመራቸው አይሰሩም፣ ከኮንትራቱ ውጪ መደበኛ አገልግሎት አይሰጡም የሚል ቅሬታ ነው በነዋሪዎች የተነሳውና ይህ ችግር እንዴት ተፈጠረስ? ህግን የማስከበር ስራችሁ ምንድን ነው? እስከምን ድረስ ነው? አመሰግናለሁ። ይሄ ችግሩ በእርግጥ ያው ያለ ችግር እንዳለ እኛም እናውቃለን። በከተማችን ውስጥ እንግዲህ በርካታ ነዋሪዎች ያው ከተማችን ለኢንቨስትመንት ምቹ በመሆኗ በርካታ ነዋሪዎችም ባለሀብቶችም እየገቡባት በመሆኑ ይሄ የትራንስፖርት እጥረትና ፍላጎትና አቅርቦቱ ባለመቻቸቱ አንዳንድ ከስነ ምግባር ውጭ የሆኑ እነዚህ ባለ 3 እግር ባጃጆች ይህንን ችግር እየፈጠሩ እንዳሉ እናውቃለን። ችግሩን ለመፍታት ደግሞ የቁጥጥር ስራችንን ከከተማው ትራፊክ ፖሊስ ጋር እና ከመንገድ ደህንነት ሰራተኞች ጋር ለማቀላጠፍ እየሞከርን ያለንበት ነገር አለ። እስከ 6880 የሚጠጉ ባለባጃጅ ሌሎችም በከተማ ውስጥ አገልግሎት የሰጡ ያሉ ትራንስፖርት ዘርፎችን ጠርተን የግንዛቤ ስራ የሰራንበት አጋጣሚ አለ። ነገር ግን ፍላጎትና አቅርቦቱ ባለመጣጠኑ አሁንም ህዝቡ እየተቸገረ እንዳለ እንረዳለን። እንዳውም የመልካም አስተዳደር ችግር እየሆነ እንደመጣ በሰፊው የከተማ አስተዳደሩ በትራንስፖርትና መንገድ ልማት መምሪያውም ይህንን ጉዳይ አይቶ ችግሩን በዘላቂነት ለመፍታት የራሱን እቅድ አቅዶ እየተንቀሳቀሰ እንዳለ ማስቀመጥ ይቻላል። ለምሳሌ አሁን እነዚህን ባለ 3 እግሮችን ከከተማ ወጣ ባለ መልኩ ለማሰራት ወደ አደራጅተን 18 ፒኤልሲዎችን አደራጅተን 11,870,000 ብር እንዲቆጥቡ ተደርጎ ከቀረጥ ነጻ የሆኑ ታክሲዎችን ለማስገባት ጥረት የተደረገ ነው ያለው። በጣም አመሰግናለሁ አቶ ዘሪሁን ሰለሞን የሐዋሳ ከተማ አስተዳደር የትራንስፖርት መንገድ ልማት መምሪያ ኃላፊ።